አንድ አካባቢ ውስጥ ያሉ ሰዎች የራሳቸው ያኗኗር ዘይቤ ነገሮችን የሚያድርጉበት ባህል አመጋገብና የተለያዩ መገለጫዎች አሏቸው። እነዚህ መገለጫዎች ግን በተለያዩ ሀገራት ላይ እንደ ቢዝነስ ወይም እንደ ኢንዱስትሪ ሲያድጉና ሲቀየሩ እንመለከታለን። ኛም ሀገር ላይ በተወሰነ መልኩ አሁን አንዳንድ ሰፈሮች ከተወሰኑ የንግድ እንቅስቃሴዎች ጋር ትስስር ፈጥሯል። ስሮሜዳ ስንሄድ ባህላዊ ልብሶችን ማየት፣ ወደ ጎማ ተራ ስንሄድ ጎማ፣ እነዚህ ነገሮች ስማቸው እንኳን እስከ መጠራት ደርሷል። ከዚህ በፊት ግራፊቲ አርትን ወይንም ስትሪት አርት እንዴት ሂፕሆፕ እንደቀየረው ወይም ያ የሙዚቃ ስልት ጋር ትስስር ስላለው እንዴት እንዳደገም አይተናል። አሁን ደግሞ ይሁ የሙዚቃ ስልት አንድ ጫማ ወይንም አንድ ምርት ላይ ያስከተለውን ወይንም በቢሊዮን ዶላር የሚቆጠር ብራንድ ወይም ዋጋ የሚሰጠው ብራንድ እንዴት እንዳደረገው እንመለከታለን። Timberland ሲባል እንግዲህ ጫማ ቢጫ የሆነ ጫማ ሲታይ አብዛኛው ጊዜ ኛም ከተማ ላይ እንደሚታየው ከራፐሮች ጋር ወይንም አራዳ ከሚባል ሰው ጋር ያለባበስ ወይንም የፋሽን ስቴትመንት ነው አይደል የሚታየው። ወደ አሜሪካ ሀገር ወይንም ወደ ምራባይ ያን ደሞ ስንሄድ ምንድነው ያ ጫማ መገለጫው ከሂፕሆፕ ወይንም ከዛ ሙዚቃ ስልት ጋር አድናቂዎች ሊሆኑ ይችላሉ፣ የዛ ሙዚቃ ስልት አርቲስቶች ይሆናሉ። ያንን ነገር በማድረግ የራሳቸው አድርገውታል። ሆኖም ግን ሁሉ ጊዜ ይሄ አልነበረም። አቢንግተን የሚባል አንድ የጫማ አምራች በአሜሪካ ውስጥ 1933 የተመሰረተ መጀመሪያ ሲመሰረት ያደረገው ያን ጫማ ቡት ጫማዎች እየሰራ ምንም ብራንድ የሌለው ነው። ስም የለው ምንም የለው። ለተለያዩ አሜሪካ ሀገር ውስጥ ላሉ ስቴቶች አከፋፋዮች ወይንም ዲስትሪቢዩተሮች ነው ምንለው፣ ለሪቴልስ ወይንም እንደዚህ አይነት የችርቻሮ ለሚሸጡ ሰዎች ነበር። ያ ነበር ትልቁ አላማ። እሱ ምንድነው ኮንስትራክሽን ስራና ፋብሪካ ላይ የሚሰሩ ሰዎች እንዲጠቀሙበት ነው። እንን እንግዲህ በ1980ዎቹ አካባቢ ላይ ስንመለከት አሁን ስነ ወደ ፋሽን ሲባል ሁሌም የሚጠራ አንድ ከተማ አለ። እሱም የጣሊያን ሚላን ነው። ሚላን አብዛኛውን ጊዜ ከፓሪስ ጋር ወይም ከተለያዩ አይነት የአውሮፓ ከተሞች ጋር አዳዲስ የሚወጡ የፋሽን ልብሶች የሚታዩበት ነው። ሆኖም ግን በጣም በማይታወቁ ሁኔታ ነው አሁን ምክንያቱን እንግዲህ አልታወቀም። ጣሊያኖች ይሄንን ነገር ይሄንን ጫማ ዲዩራቢሊቲው ወይንም ጥንካሬውን በማሰብ በጣም መፈለግ ጀመሩ። When Italian tourists visit New York, they buy shoes. They want the rugged outdoor American look. እንዲያውም ጣሊያናውያን የሚባለው ወደ አሜሪካ ሀገር ሲሄዱ ምንድነው የሚያደርጉት? ኢን ቡልክ ወይንም በብዛት ይገዙትና ወደ ሀገራቸው ይዘው ይመለሳሉ። እነንም ተከትሎ እንግዲህ ሆነው በ1980ዎቹ ላይ እንደምናውቀው በርካታ የሆኑ የሂፕሆፕ አርቲስቶች ያደጉ በጣም ካልቸሩም ያ የዛ የሙዚቃ ባህል በጣም ያደገና የተለያዩ አይነት በርካታ የሆኑ አርቲስቶች የመጡበት ሰዓት ነው። በዚህ ምክንያት በጣም በርካታ የሆኑት እነ ናዝ፣ ኖቶሪየስ ቢአይጂ፣ ማፕ ዲፕ በግጥማቸው ራሱ ከማድረግ በዘለለ በግጥማቸው ራሱ ሬፈረንስ እየሰጡት ያንን ነገር ተመራጭነት እንዲጨምር ወይም ተፈላጊነት እንዲጨምር አደረጉ። ታዲያ በጣም በሚገርም ሁኔታ መጀመሪያ ላይ ከነበሩት የሽያጭ መጠኖች ስናይ within 10 አመት ውስጥ እንኳን ባልሞላ ጊዜ ውስጥ ከ80 ሚሊዮን ጠቅላላ ሽያጭ 500 ሚሊዮን ዶላር ጠቅላላ ሽያጭ ያደገው በዛ ጊዜ ውስጥ 1990 እስከ 2000 ባለችው ጊዜያት ውስጥ በአንድ 10 አመት ውስጥ በጣም ቡም ሊባል የሚችል እንደው ከቻርት ላይ ስትመለከቱ በጣም ትልቅ የሆነ ጭማሪ ነው ያሳየው። እንን ግን እንደው እንደ ባህል ብቻ ሳይሆን እንደ ቢዝነስ አስፔክቱን ስንመለከተው የተረዳው አንጥናቶች እንደሚያሳዩት አፍሪካን አሜሪካንስ ወይንም የአፍሪካ አሜሪካውያኖቹ በጫማ ላይ ከየትኛው ማህበረሰብ ክፍል 50% በላይ እንደሚያወጡ፣ አልባሳት ላይ ደግሞ ወደ 5% በላይ ተጨማሪ ወጪ እንደሚያወጡ ይገልጻል። ስለዚህ ይሄ ነገር ምንድነው የሚያሳየን? አንድ ምርት ባህል ውስጥ ከባህል ጋር ወይም ካለባበስ ወይም ከአኗኗር ዘይቤ ጋር ትስስር ካለው ምርት ብቻ ሳይሆን የባህል መገለጫ ስለሆነ ምን ያህል ትልቅ ለውጥ ወይንም ሽያጭም ላይ ትርፍም ላይ ሊያመጣ እንደሚችል ነው።
skateboarding እንዲ ለረጅም አመታት ምራባውያን እንደ መንቀሳቀሻ ብቻ ሳይሆን እንደ fun activity ወይንም እንደ መዝናኛ የሚያደርጓቸው ነው። ከታዳጊነታቸው ጀምሮ ያንን ነገር እንደ መዝናኛ ከማድረግም በዘለለ professionally ውድድር ተካሂዶበት ራሱ ለእንደገቢ ምንጭም እንደ መጣና ሀብትም ዘርፍ የሚታይ ነው። አሁን በከተማችን ውስጥ እንግዲህ በከቅርብ አመታት ሊባል በሚችል ሰዓት በጣም እየተለመደ መጥቷል። ከተማችን ውስጥም እያየን ነው። የተለያዩ ታዳጊዎች፣ ወጣቶች፣ አዛውንቶች እንኳን አላየንም እስካሁን። በተለያዩ አይነት ስኬትቦርድ እንቅስቃሴዎችን ሲያደርጉ ትሪኮችን ሲሰሩ እንመለከታለን። ይህንን እንግዲህ ከጀመሩ ድርጅቶች ወይም ተቋማት መካከል ኩሽኔታና ኢትዮጵያ ስኬት አንደኛው ነው። ዛሬ የምገኘው የነሱ አዲስ ያስመረቁት ጃንዋሪ 1 2022 ላይ ያስመረቁት ሱቃቸው ውስጥ ነው። መጀመሪያ ኮንግራቹሌሽንስ ጋይስ። ቴንክ ዩ። እንዴት ነው ኢትዮጵያ ስኬት እና ኩሽኔታ መጀመሪያ ልዩነቱን እስቲ ብታስረዳኝና ከዛ በኋላ ዊል ጎ ማለት ኢትዮጵያ ስኬት ወደ 9 አመት በፊት የተቋቋመ ኤንጂኦ ነው። አሜሪካ ውስጥ የተቋቋመው እና ስራው ስኬትቦርዲንግ ኢትዮጵያ ውስጥ ማበረታታት እና ማሳደግ ነው። ስኬትቦርድ ማስመጣት እና ለወጣቶች መስጠት ጀምረን ነበር። አሁን ከዛ በኋላ ስኬት ፓርክም ፐብሊክ ስኬት ፓርክ ገነባን። የመጀመሪያው ሁለተኛ ሶስተኛው ብለን አሁን ስንት አራት ነው ያለ አምስት አስቲ ምን ይዘህ ነው ያለ አዲስ አበባ አለ አዋሳ ኮንሶ አለ ተጨማሪ አሁን ከሰንስ ጋር በቅርቡ ያመጣለ ሰው ወደ አራት አሉ ተጨማሪ ደግሞ የታሰበዋል ወደ ባህርዳር ወለጋ ሶዶ ለምን ስኬትቦርዲንግ መረጣችሁ? ለኔ ላይክ ሲምፕል ነው የራሴ የሆነ ሪዝን አለኝ። እሺ የተለየ የምለው አይነት የስፖርት አይነት ነው አክቲቪቲ ነው ጋር። እሺ እና ራሱን የቻለም ላይፍ ስታይል አለው አብሮ ከስኬትቦርዲንግ ጋር የሚመጣው። ሶ አመን ብዙ አይነት ነገሮችን ያስተምራል በላይፍ ውስጥ ላይክ እያንዳንዱን ትሪኩን ለመልመድ የምታባክናቸው ጊዜዎች ሶ ያ ቢ ፔሸንት ሚሎን ዳዲ ትግስት ያስተምራል በደንብ እርግጠኛ ነኝ ትግስት ላይ መውደቅ አለ መነሳት አለ ሶ ዌክስ የሚያስበው ላይክ just work at an salem de mehedu no kaza bwala like bizu trikoch alu yele mekacho mtedo endeza negoroch la melmed yallo chilota nikatelbu like linak somewhere እንደሰራ ወይ ምን እንደታረግ ራስ ላይ የዲሲፕሊን ጥያቄ ይሆናል ሞር ዲሲፕሊን ላይክ ዲሲፕሊን ያረጋሃል አሁን ደግሞ ሞር ወደ ስፖርቱም ስለገባው ወደ ኦሎምፒክ ላይ አሪፍ ራስ ነው ይቻለ ያ አይደለ በጣም አሪፍ ከወጣቶች ጋር የምትሰሯቸው ፕሮጀክቶች አሉ አይደል ኢትዮጵያ ስኬት ያ ነው የኩሽኔታ አካል ያ ነው ስለሱ አስረክ መቼ ነው አርብ ቅዳሜ እሁድ ስኬት ለሰንድ እንሰጣለን ትምህርት ለሰፈር ላሉ ልጆች ወይ መከፈል ማይችሉ ልጆች ስኬትም አቅርበን እናስተምራቸዋለን አንዱ ትልቁ እሱ ነው ሁለተኛ ስኬት ፓርኩን ሜንቴን እና መጠበቅ አለ ላይክ ማስሪ የኢትዮጵያ ስኬት ዋና ስራው ያው የተቋቋመበት ማላማ እንደነበረ ላይክ ስኬት ቦርድን ፕሮቫይድ ለማድረግ ለወጣቱ ላይክ እዚህ ወጣቱ ለወጣቱ ላይክ አድሬስ እንዲሆን የተለያዩ ስፖርት ነው ያንን ስፖርት ስኬት ፓርኮችን ቢልድ በማድረግ ዶኔሽኖችን ከውጭ በማምጣት እና ላይክ ምክንያቱም ያው የስኬት ቦርድ አክሰስ እያገኘ ላይ በጣም ቀላል አይደለም ላይክ ለማግኘት እና mostly demo way binorum emtaganyachon tinoch ka china minetu nacho okay so yanin neger lemaskatetna like quality yallo board bezom demo ye skateboardun culture ka uchu gar like lemaganayet al arlem yan bahala metel bezim exactly so yan wararras aw yanin bemil tejemere like yetejemere like simply like i'm just way just about honu skateboarder service like yetejemere zari 10 amet almost decade you know and decade so besun yetejemero yaw alle skamundres ነዛን ዛረጉት ነገሮችን በማረግና ላይክ ምክንያቱም ስኬትቦርድ ራስ ነው ይቻለ ቻማ ያስፈልጋል ስፔሻሊ ሆነ ለስኬት ተብሎ አክሰሰሪዎችን ስላል እነሱን ፕሮቫይድ ለማድረግ በሚል ያለው የተቋቋመ የትኛውም አይነት እንግዲህ አሁን በጣም እየተለመደ የመጣ አንድ ባህል ወደኛ ከተማ እንግዲህ አሁን ስኬትቦርዲንግ እንደ አርባን ካልቸር የሚታይ መገለጫ ነው
ሰው ወደኛ ከተማ ሲመጣ አብሮው ይታይዞ የሚመጣ ነገር አለ። እሱ ምንድነው? እናንተም እየሰራችሁ ያላችሁ አንድ ትልቁ ስራ ወደ ቢዝነስ መቀየሩ። ወደ ቢዝነስ ሲቀየር እናንተ መርቸንዳይዚንግን ወይንም የተለያየ አይነት ከስኬት ቦርዲንግ ጋር ግንኙነት ያላችሁን ምርቶችን ማምረት ጀምራችኋል። እስቲ ስለሱ አስረዳኝ። ያው skateboarding culture ከstreet wear እና ከlifestyle ጋር ይገናኛል። so ብራንዶችን ታጋጫለን። Vans, Nike, Supreme, DC shoes ምን ብዙ ብራንዶች አሉ። እነዚህ ብራንዶች በstreet ሙዚቃ culture ያደጉ ናቸው። እኛም በዛው ልክ እንዳየው art አለ እዚህ፣ ሁሌ ሙዚቃ ኢቨንቶች አሉ፣ DJዎች እና የራሳችን ልብሶች እናመርታለን። ስታይሉን ማለት ነው። so ከtshirt ጀምሮ እስከ you know shurabam hoodie jacket ወደ ቆዳም ገብተናልና even resourceful መሆናችን ያሳየው skateboard ሲሰበርብን አንጥለውም ወደ jewelry እንቀይራለን። recycle ይደረጋል። keychainዎች ይሰራበታል እሱ። እነዚህ ነገሮች ደግሞ ቀደም ያወራን እንግዲህ ስትነግሩኝ የነበረው sourcing ከዚህ ነው። የሀገር ውስጥ ምርት ነው አይደል? ተቀበል። እንዴት ነው እሱ ነገር የምትሰሩት? ካውካይ ከኬንዮቹ ፋብሪካዎች ጋር ነው እንደ ነው ሪክሩት የምታረጉት? አሜን። ወደ አፒራልስ የፕሮዳክሽን ላይ ስንሄድ ትንሽ ያው ችግር ነበር እዚህ ሀገር ላይ ያለውን የጋርመንት ኢንዱስትሪውን አናላይዝ ለማድረግ። ግን በተቻለ መጠን ያገኘናቸው በስት ብለን የወሰድናቸው እና ከኛ ተክሽኔታ ብራንድ ጋር አብረው ይቀጥላሉ ብለን የምናስባቸው ፈርስት አሁን የእኛን ኮላፕስ ስንጀምር ጋበር የሚባል ጋርመንት ካምፓኒ አለ። ከነሱ ጋር ነው የመጀመሪያ ፕሮሰሳችንን አድርገን እንትን ያልነው። የቆዳ ቦርሳዎቻችንን ሞስትሊ እኛ ራሳችንን እዛው መርካቶ እየሄድን በከደር ምናምን እንገዛዋለን። አለን የራሳችን የማኒፋክቸሪንግ ሽሮሜድ አለን ወርክሾፕ። እዛ ነው ተወስደው ራሳችን ዲዛይን የምናደርጋቸው ናቸው ባሎች። ሰው እዛ ነው የሚሰፉት። ይህን እነዚህ ደግሞ አክሰሰሪዎች ዋይዝ ደግሞ እኛ ሀገር ላይ ቅድም ያልከው ነገር አለ። ስኬትቦርዲንግን ለመጫወት ወይም ለመስራት ወይም እንደዛ ነው የሚባለው፣ ያንን ነገር ለማድረግ የሚከብዱ ነው። ለምን አክሰሱ የለም አይደለ? እነዚህን እዚህ ጋር የማያቸው ቦርዶች አሉ። እነዚህ ቦርዶች፣ አክሰሰሪዎቹ፣ መቀየሪያዎቹ፣ ብሎኖቹ፣ እነሱን ነገርስ እንዴት ነው የምታስመጡት ወይም እንዴት ነው የምትሰሩት? ያው ያብቃል ነው ቴክኒካል ሄዳችን እና ብዙ ፕሮዳክት ሲሰራ ኤቭሪ ስቴፕ ያው በሱ ነው የሚያልፈው። ከምንድን ነው የሚሰራው? ስኬትቦርድ ሞስትሊ የሚሰራው ከካናዲያን ማፕል ውድ ወይም ደግሞ ከባም ቪኒየር ነው። ላይክ ቀጭን የሆነ ከዛፍ ላይ ከራሱ የሚወጣ ቪኒየር ላይክ ስስ 1.5 ሚሊሜትር የምትሆን አይነት ነገር። እኛ ሀገር ላይክ የምናገኘው ማቴሪያል ወይ ኮምፖርሳቶ የሚባለው ወይ ደግሞ የጣሊያን በጣም ቀጭን 4 ሚሊም የሆኑ ናቸው አሉ። ግን ትክክለኛው ላይክ አሁን ምንድን ነው እነዛን ማቴሪያል እዚያ ጋር ማግኘት አይቻልም። ከካናዲያ ማፕል ውድ እና የባም ውድ ኒር አይገኝም። ግን ፑሽኔታ እኛ ስናደርግ ምንድን ያደረግ ነው ላይክ ለአንድ አመት ኦልሞስት ኤክስፐሪመንት አድርገናል በዚህ በስኬትቦርድ እንትኖቹ ላይ። ሰው ያገኘናቸውን እዚህ ያሉን ማቴሪያሎች እያንዳንዱን ዲፍረንት ታይፕ ገዝተን በእያንዳንዳቸው የተለያየ ኤክስፐሪመንቶችን አድርገን ነው የትኛው ይችላል፣ የትኛው ይሰበራል፣ የትኛው የተሻለ አለው ላይክ እነዛን ነገሮች ኦልሬዲ እንትን አድርገን ነው ላይክ እዚህ ጋር የምታየው የኢሪንግ እንትን ማድረግ ራሱ አንዱ የኛ ታይፕ ነው የተሰበረው ቦርድ የቀየረው ማለት ኤክስፐሪመንት አደረግን። ግን አሁን እነዚህ በስት የሚባሉ ታይፖች ላይ ደርሰናል። እነሱ ናቸው። ሁለተኛው ኢምፖርት የሚደረገው ነው ትክክለኛ የፕሮፌሽናል የሆኑ ቦርዶችን እነዛ ማለት ጥግ ላይ ያሉትን እነሱን ከነ አክሰሰሪያቸው ምክንያቱም የእኛ የማኒፋክቸሪንግ ኢንዱስትሪ እነዚህ ነገሮች ለማምረት ኬፓብል ትንሽ ይቀራል የሆነ ተወሰነ እነዚህ ነገሮች አክሰሰሪ ከውጭ ነው ኢምፖርት የምናደርጋቸው። ግን ፈርስት ስቴፓችን ዴኮቹን አትሊስት ምክንያቱም ሞስትሊ የሚሰበሩት ጣውላው ነው። ስለዚህ ያን ነገር ተቀይራል። ፑሽ ላይ ተወላል። እነዚህ ነገሮች ተቀየር ሰው ለኮሚኒቲውም እዚህ ላይክ ከውጭ ፕራይስ የሚቀንስ አንድ አክሰሰብል የሆነ ማቴሪያል እኛ ቼክ አድርገን ኤክስፐሪመንት አድርገን እንዳማራጭ ማለት ነው ሪሊዝ ብለናቸዋል። አሪፍ። ወደፊት እስቲ ለማሳደግ ፑሽኔታን እንደ ትልቅ ብራንድ ለማድረግ ካልቸሩንም አብራችሁ ስታሳድጉ ከእናንተ ጋር ተያይዞ ምን አይነት ፕሮጀክቶች እየቀረጻችሁ ነው? አሁን ይሄ ፍላግሺፕ ስቶራችሁ ነው አይደለ? ስለዚህ ወደፊት ምን እያሰባችሁ ዳል አሉ? አንዳንድ ነገሮች ሲክሬት ናቸው ግን ሚስትሬ ልታመጣ ይሆ
ተገረለው ፕሮጀክቶቹ አይሰሽ ያው ስኬትቦርዲንግ በጣም እየሰፋ ነው ፍላጎት አለ በየሰፈሩ ሶ ወደ ሲኤምሲም እየጠየቁ ነው ለስኬት ፓርክ ወደ ኢቨን እንጦጦ ማስበናል ይሄኛው ነው ሲክሬቱ ሶ ያዛራንጂ ታገስ እሺ ኦኬ መልካም ሁሉ መንግላችኋለሁ እንግዲህ ስኬትቦርዲንግ ባህሉ ብቻ ሳይሆን እናንተም ምጣኔ ሀብቱ ላይ ወይም ኢኮኖሚያችን ላይ አስተዋጽኦ አድርጋችሁ የተለያዩ አይነት አቅርቦ ሰንሰለት ላይ ተጠቃሚ ሰዎችን ፈጥራችሁ ከሰራችሁ በርካታ ሰራተኞች ከታችሁ እንደምታሰሩና ትልቅ ብራንድ ሆኖ እንደማይርግጠኛ ነኝ በጣም አመሰግናለሁ ለቆይታችሁ Thank you በዛሬው ድክድክ በአገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል ስኬትቦርዲንግን ከመዝናኛ እንቅስቃሴ በዘለለ ወደ ፕሮፌሽናል ውድድር በመግባት ወደ ስራ ወይም የገቢ ምንጭም ለማድረግ ከሚሰራ አንድ ወጣት ጋር ቆይታ ያወራኛል። ሰላም ዮናስ። ሰላም። እንዴት ነህ? አሎ ዛሬ ተገናኘነው ኩሽኔ ታስቆ ማለት? አዎ። ምን ያህል ጊዜ ሆነ ስኬትቦርዲንግ ከጀመርክ? ስኬትቦርዲንግ ከጀመርኩት አንድ 5 አመት ነው ያለው ሙስ። 5 አመት? 5 አመት። እንዴት ጀመርክ? ስኬትቦርዲንግን ኦሞስት መጀመሪያ አካባቢ ሌላ ስፖርት ነበር ዳውን ቴኒስ ተጫዋች ነበርኩ እሺ እንደን ሰፈር ውስጥ የሚነዱ ልጆች ነበሩ ወይ ምናምን እና ላይክ ከነሱ ጋር ላይክ እንደ ጨዋታ ምናምን የጀመረው አሁን ወደ ስፖርት ይዘነው እንደ ስፖርት ይዛዋል አዎ አሪፍ እስቲ ወደ ስራ ለመቀየር ወይንም ፕሮፌሽናል ውድድር ላይ ለመግባት እንዴት አሰብክ ላይክ በስፖርቱ በጣም የጀመርኩኝ ማለት በስራ ጀመርኩ and then ለውጥ ሲመጣ ላይክ ወደ ቢዝነስም ወደ ፕሮፌሽናል ሆኜም ኢትዮጵያውን ወክዬ ለመወዳደር አሳብ መጣልኝ ማለት ነው። በጣም አሪፍ ጎበዝ። ወድቃል ብዙ ጊዜ? አዎ። እንዴት ነው? ስትለማመድ ብዙ ነገር አጋጥማል አይደል? አዎ። እስቲ ምን አይነት ጉዳቶች ደርሰውብሃል? ስኬት ፓርክ ውስጥ የነደውን ወርቅ ያቃሉ ከባድ ጉዳት የሚባል ያን ያለለ ምን አይነት ችግሮች ያጋጥማሉ ስኬትቦርዲንግ ለመንዳት ባልከው ቃል ይድና እስቲ ስኬትቦርዲንግ ስነላ እንዴት ነው ምን አይነት ችግሮች አሉ ስኬትቦርዲንግን አዲስ አበባ ውስጥም ሆነ ኢትዮጵያ ውስጥ ኦልሞስት አፍሪካ ውስጥ ብዙ ተቀባይነት የለውም ማለት በቅርብ የመጣ ስፖርት ስለሆነ ማህበረሰቡ ይሄን ያል ተቀባይነት የለውም ኢትዮጵያ ውስጥ አንዳንድ ሰው ስፖርትም አይመስለውም ጀስ በቃ የበረዶ መንሸራ ተቻ ምናምን ነገር ነው ይመስለው አይ ኢትዮጵያ ውስጥ አሁንም ላይክ ማህበረሰቡ ላይ እንትሮ የለውም አይዲያ ያ የለም እና እሱን ነገር ለመስራት አሳውቃለሁ እናንተ እየቀየራችሁት ነው አሁን እንግዲህ እዚህ ክሽነታን ስመጣ ኢትዮጵያ ስኬትን በጣም እየሰራችሁ ነው አዎ ያን ነገር ለማድረግ ውድድሮች ተወዳድረህ ታውቃለህ በዚህ ከተማችን ውስጥ አለ አው በስራተ ገብርኤል እዚም አለ ከሰንስም ሌላ ስኬት ፓርክ አለ ኦኬ ተወዳድረካለሁ ከዚህ በፊት ስንተኛ ወጣ አንድም 3 4 ጊዜ ተወዳድረል ስንተኛ ወጣ አንደኛ ጎበዝ ምን አይነት ትሪኮችን ነው የምትሰራው እንግዲህ ለመለማመድ አንድ ትሪክን እኔ አሁን ዛሬ ለምጄ አንድ ቀን መቆም ችያለሁ አይደል ምን ያህል ጊዜ ፈጅባል አንድ ትሪክን አይተ ለመለማመድ መጀመሪያ አካባቢ ስኬትቦርዲንግ ስጀምረው ይከብዳል ለክ የለመድከው ስመጣ ትሪኮቹም ለመልመድ አትቸገርም ኦልሞስት ባላንሱ ስላለ ታቋለ አይዲያው አለ ሶ ላይክ መደጋገም ብቻ ነው ትሪኩን ስደጋገመው ይመጣል ስኬትቦርዲንግ ብዙ አይነት እንትሮች አሉ ዘርፎች አሉ ስትሪት ስኬተር የሚባላለ ስኬት ፓርክ ውስጥ የሚነዱ ስኬተሮች አሉ ሎንግ ቦርድ የሚባላለ እኔ ስትሪት ስኬተር ነኝ በብዛት አስፋልት ላይ ስኬት ፓርኮች ላይ ምናምን ነው የምነደው ጥንቃቄ ታደርጋለህ እስቲ አሁን አንድ ሰው አዲስ የሚጀምር ሰው ይኖራል አይደል ስኬቲንግን ምን አይነት ጥንቃቄዎች አድርጎ እንዲንቀሳቀስ የሚያስፈልጉ ጊሮችስ ምን አይነት ናቸው ስኬትቦርዲንግ ላይ መጀመሪያ ስጀምር በነገራችን ላይ አስተማሪ ነኝ እኔ ስኬትቦርዲንግ አስተማሪ ነኝ አዎ እኔ እወስዳለሁ ክላስ ይቻላል እሺ እዚህም ሰጣለሁ ክላስ በሻሰ ገብርኤልም ክላስ አለኝ እሺ ስላለሁ እና ስኬትቦርዲንግ መጀመሪያ ስጀምረው ከሚችል ሰው ጋር ብትሞክረው አሪፍ ነው ባይ ነኝ እን ለሴፍቲዎች ብትጠቀም ምናምን የኤልቦ እንትኖች ፓሮች ሄልሜቶች ምናምን ነገር ብትጠቀሙ እንደም በረምሳት ሳይችሉ ምናምን ነገር ለሚወጡ አስፓልት ላይ አልመክርም ብዙ ጊዜ እስክትለምደው ድረስ ስኬት ፓርክ ውስጥ ምናምን በቃ በደንብ ኮንቴንድ የሆነ ኢንቫይሮንመንት ውስጥ ቢሆን የተሻለ ወደፊት እስቲ ዮናስ ምን ላይ ልጠብቀው ዮናስን ላይክ ኦሎምፒክን ኢትዮጵያን ወድሬ ወኪል ለመወዳደር ፈልጋለሁ እወዳደራለሁ ብለህ ታስባለህ አንበሳ ማዋናው አስባለሁ ሳይሆን አደርጋለሁ ማለት ራሱ ደስ ይላል በጣም እንደሚሳካ እርግጠኛ ነኝ ያን እንግዲህ አሸንፈህ ስትመጣ እንገናኛለን እንድጋሉ እሺ መልካም ጊዜ እሺ ፕሮሊ
የዛሬው አስተያየት ሸቀላ የሚመስል ነበር። አስተያየትና መልከቶቻችሁን በ8828 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።